በአዲስ አበባ ከናይጄሪያ ኤምባሲ ባሻገር ካለው ሚስማር ሰፈር ደርሳችሁ የምታገኙአቸው አባቶችና እናቶች ሚስማር አድርጎ ያስቀራችሁ ቢሏችሁ እርግማን እንዳይመስላችሁ። ሚስማርነት ፍቅር ነውና ይልቅስ አሜን በሉ። ረቡዕ ታህሳስ 24 2011 በመሳሳት ከሚስማር ሰፈር ደርሼ ያዋራኋቸው ሰዎች ሚስማር ሰፈርን እንዲህ ነበር ያስተዋወቁኝ። ይሄ ሰፈር ሚስማር ሰፈር አንዴ ከገባ ይወጣል። ፍቅር አለን፣ ሰላም አለን። የምንቀበለው በሰላም በፍቅር ነው። ተባብረን ነው። ይሄ ተከራይ ነው መጤ ነው አንልም። አንዴ ክርችም ካለ እንዳስር ቁጥር ሚስማር አይነቃነቅም። ሚስማር ሰፈር ለምን ሚስማር አንዴ ከመጣ ይለቃል? አይለቅም። እዚህ ተከራይ አይለቅም። አይለቅም። ሚስማር ሰፈር ነው የምንለው። ሚስማር ሰፈር የተባለበት ምክንያት እንግዲህ ያው ሚስማር ቃሉ ይገልጻል ብዬ አስባለሁ። አናጺ ራሱ ሲናገር ይላል ሁለት እንጨቶችን ለማያያዝ እነዚህን ሁለት እንጨቶች ሲ አዋድላል። በጣም የሚዋደድ ሰፈር ከመሆን የተነሳ ከፍቅርና ከመዋደድ በቃ ክችር ብለህ በቃ ተገርግደህ ቅርቅር ብለህ አትወጣበትም። ሚስማር ሰፈር ተባለ። እዚህ ሰፈር የገባ ከፍቅር የተነሳ በሰፈሩ ለብዙ ዓመታት ስለሚኖር ሰው እንደ ሚስማር ችንክር ብሎ አይለቀውም በማለት ሚስማር ሰፈር ያሉት የቆዩ አባቶችና እናቶች ናቸው አሉ። በዚያው ሰፈር በእድሜ የገፉ የ76 ዓመት እናትንና የ63 ዓመት አባት አገኘው። ማን ያውራ የነበረ ማን ያርዳ የቀበረ ነውና ቋሚያ ተደግፈው የተቀመጡትን እናት አስቀድሜ እስኪ ስለ ሚስማር ሰፈር ስያሜ ይንገሩኝ አልኳቸው። ሚስማር ሰፈር የተባለበት ላጣ አንድ እንጀራ እንዳለን ለአራትም ለአምስትም ቀርበን እንካፈላለን። ከፍቶት የአኮረፈ እንደሆነ ዛሬ ምን ሆነሻል? ምንድን ነው እንደዚህ ሆንሽ? ብለን ተሳስቀን ተጓተን እንዴ ቅራለሽ እንዲ ምን ሆነሻል? ምንድን ነው ብለን ተሳስቀን ነው እንጂ የምናድረው አጣን ነጣን ከፋን ብለን ተሷ እንጣላ ተዚያ እንጣላ ተዚያ እንነጋገር በፍቅር እንዴት ዋላችሁ እንዴት አደራችሁ ይህንን ብቻ ነው የምናውቀው። ሌላ አጣሁ ዛሬ አንቺ ቡና ፍልተሻል አንቺ ሶስተኛ ነው ሁለተኛ ብለን ገብሰን እንጠጣለን እንጫወታለን እንጂ ክፋት ነገር የለብን ምንም አይለቅም። ያው ሞት የመድኃኒዓለም ጥሪ ታልሆነ ምንሄድበት የለን እንከንና ክፋት ይሄንን ፈጥራናለች ይሄንን አደርጋናለች ለዚያ እናውራው ለዚያ እንበለው ብለን ይሄንን ጠብ የለንም። ጠባናቅ ሚስማር ሰፈር ክርችም ያለ ችንካር ነው አይነቃነቅም ነው ያ ነው ያሪስታቸው። እኒህም አባት የሚስማር ሰፈር ሰው እንዲህ ነው አሉ። ይተባበራል፣ ለክፉ ነገር ይተባበራል፣ ለደግም ነገር ይተባበራል። ለቅሶ ቢኖር አንዱ ጋር ተሯሩጠ ምን ብለ የጎደለ ነገር የሚረዳው ሰው ከሌለ ትረዳለ፣ ታሳምማለ፣ አሳመ እስከሚሞት ድረስ አብረን ትረዳዋለ። ከሞተ በኋላ በስነ ስርዓት ትቀብረዋለ። ሚስማር ትባለ ሰው አይወጣም። ከዚህ አይወጣም። ሰው ምን ሊያደርግ ይወጣል? ከዚህ ወጣ ብሎ የት አድርጎ ይወጣል? ከዚህ የተሻለ ሰፈር አገኝም? ሚስማር ነው። በሚስማር ሰፈር የኔ ቤት የሚባል ነገር የለም፣ ሁሉም ቤት የሁሉም ነው አሉ። ድንገት ድራሽ እንግዳ ቢመጣ እንኳ ሳልዘጋጅ የሚበላ የሚጠጣ ሳይኖረኝ ብሎ መሳቀቅ ብሎ ነገር አይታሰብም፣ በሁሉም ቤት ይስተናገዳል ያሉኝ ወይዘሮ እኒህ ናቸው። ጠዋት እኔ ቀድሜ ያዘጋጀሁት ነገር ካለ የኔ ደርሷል፣ ቆይ እዚህ ጋር ቁርስ መብላት አለባችሁ፣ ወይም ደግሞ የኔ የሚቆይ ከሆነ አንቺ ጋር ምሳ ነው፣ እኔ ራት ነኝ እስከ ሳምንት። ገናም እንደዚህ ሲያሁን መጥቶ የለም። በቃ በየተራ አሁን እንግዳ ይመጣብኛል። በሞሰቤ ከሌለ ወይ ሳን እንጀራ ሲባክሽ እንግዳ መጥቶብኛል። ወጥም ከሌለኝ ከሷ ወጥ ወይ ከኔ እንጀራ ታድርገን እንግዳችን እንሸፍናለን። ይሄ ሁሉም ያመጣው ታዲያ ፍቅር ነው። እኒሁ ወይዘሮ በሚስማር ሰፈር ቤት የተከራየ ሰው ሚስማር ሆነ ማለት ነው፣ አይለቅም ይላሉ። የሚከራየውም ሰው ነው። ያን ሰው ደግሞ በፍቅር ስትይዘው በፍቅር እንደ ቤተሰብ እንጠያየቃለን። ስለዚህ እኛ ተከራይና ክራይ ሳይሆን ቤተሰብ ሆነን ሚስማር ሰፈር የገባ እንደ ሚስማሩ ግጥም ነው የሚለው። የሚስማር ሰፈር እናት ወይዘሮ ሰናይት የተባሉት ደግሞ ሀገር ከሚስማር ሰፈር ይማር ያሉትን ይንገሯችሁ። አሁን ሰፈር ጉራጌ አለ፣ ኦሮሞ አለ፣ ትግሬ አለ፣ አማራው አለ፣ ሁሉም ድብልቅ ነው። ግን አብሮ መጠጣት ቡና ጠጡ፣ እኔ ቤት እዛ ቤት ቡና ጠጡ፣ እዛኛውን ቤት ቡና ጠጡ ስንዞር ነው የምንውለው። ይሄ በዘር ፖለቲካ በሱስ አንከፋፈል፣ አንድ እንሁን፣ አንድ ሆነን እንደግ። እኛ አንድ ነን። ራት እዛኛው ቤት ነው፣ ቁርስ እዛኛው ቤት ነው። በቤታችን ሙሉ ቀን አንበላ። አሁንም እንደዛው ነው ፍቅራችን። እኔም ለሞላው ኢትዮጵያ ሕዝብ ማስተላልፈው ፍቅር ይኑረን። አማራው ከጉራጌው ተዋልደዋል፣ አማራው ከትግሬ ተዋልደዋል፣ አማራው ከኦሮሞ ተዋልደዋል። በአበልጅነትም በጋብቻም በምንም ተሳስረን ነው የምንኖረው። ስለዚህ ፍቅር ይኑረን፣ አንድ ሆነን አገራችንን አንድ እናርጋት። የነበረችው ኢትዮጵያ ስሟ አይጥፋል። እህስ ከሚስማር ሰፈር ደርሳችሁ ሚስማር አድርጎ ያስቀራችሁ ብትባሉ አሜን ከማለት ውጪ ምን አለ?